ሰላም ሰላም ውድ የዩቲዩብ ቤተሰቦቻችን ይህ ካራቫን ቲዩብ ነው ካገር ወጣ ብለው ለመዝናናት ታስበዋል እንዲያውንስ እኛን ተቀሙት በዛሬው ዝግጅታችን ታይላንድን እንቃኛለን ቪዲዮን እስከመጨረሻው ድረስ እንዲመለከቱ ጋብዘናችኋል ቻናላችንን ላይክ ሼር ኮሜንት እናም ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ ታይላንድ በመካከለኛው ደቡብ እስያ ውስጥ የምትገኝ ለመዝናናት ምቹ እና ውብ የሆነች ሀገር ናት ላይን የሚማርኩ ደሴቶች ለየት ያለ ዲዛይን ባላቸው የቤተ መንግስት እና ቤተ መቅደሶች ትታወቃለች ታይላንድ በዓለማችን በቱሪስት መስህብነት በግንባር ቀደም ከሆኑት ሀገራት ውስጥ አንደኛዋ ነች በዛሬው ዕለት ታይላንድ ውስጥ ስለሚገኙ ማራኪ ስለሆኑ ደሴቶች እናነሳለን ኮቻንግ ደሴት የዝሆን ጭንቅላት በሚመስል ቅርጽ ትታወቃለች በዚህም የተነሳ የዝሆን ደሴት በመባል ትጠራለች ኮቻንግ ታይላንድ ውስጥ ከፑኬት እና ከሳሙዊ በመቀጠል ሶስተኛዋ ትልቋ ደሴት ናት ከመዲናዋ ባንኮክ በ300 ኪሎ ሜትር ርቀት ላይ ወደ ምስራቅ አቅጣጫ የምትገኝ ለካምቦዲያን ድንበር ቅርብ የሆነች ደሴት ናት ጫካ ከተሸፈኑ ተራሮች ማራኪ በሆኑ ፏፏቴ የባህር ዳርቻዎች እና በቅንጡ ሪዞርቶቿ ትታወቃለች ኮቻንግ የሙኮቻንግ ናሽናል ፓርክ አካል ናት ኮቻንግ 70% የሚሆነው መሬቷ ጥቅጥቅ ባለ ደኖች ተራሮች እና ባህር ዳርቻዎች ተሸፍኗል ኮቻንግ ደሴት ውስጥ ለአይን የሚስቡ የባህር ዳርቻዎች ይገኛሉ ከነዚህ መካከል ክሎንግሳን ኖርዝ ዋይት ሳንድ ሳውዝ ዋይት ሳንድ ፐር የተሰኙ የባህር ዳርቻዎች ይገኛሉ እነዚህ ባህር ዳርቻዎች ላይ ለመዝናናት ካሰቡ ሪዞርቶች ውስጥ መቆየት ግድ ሊል ይችላል እንደ ኖርዝ ዋይት ሳንድ ሳውዝ ዋይት ሳንድ አይነት ባህር ዳርቻዎች ግን በተለያዩ ሆቴሎች ሱቆች አስጎብኚ ድርጅቶች የተከበቡ ናቸው ታይላንድ ሀገር ሄዶ በእነዚህ ውብና ማራኪ በሆኑ ደሴቶች ባህር ዳሮች እና ሪዞርቶች ላይ ለመዝናናት ካሰቡ ማሟላት ያለባችሁን ነገሮች እንጠቁማችሁ ከዚህ ከመዲናችን አዲስ አበባ ተነስተው ታይላንድ ባንኮክ ለማረፍ የሚያስፈልጋችሁ ህጋዊ ፓስፖርት እና የበረራ ቲኬት ብቻ ነው ለቲኬትም ከ892 እስከ 931 ዩኤስ ዶላር ያስፈልጋል ኢትዮጵያን ብር 46384 ብር እስከ 48412 ብር ያስፈልጋል እዛም ከደረሱ በኋላ ቪዛውን የሚያገኙት ኦን አራይቫል ኤርፖርት ውስጥ ነው ያንን ለማድረግ 2000 ታይ ወይንም ደግሞ 65 ዩኤስ ዶላር በኢትዮጵያን ብር 3380 ብር በመክፈል ቪዛውን ማስመጣት ይችላሉ ባንኮክን በሚደርሱበት ወቅት ለማረፊያ የሚሆኑ ሆቴሎችን ከብዙ በጥቂቱን ተቆሙት ኪምተማ ላይ ስካይ ቪው ሰላንድማርክ ባንኮክ ማሪዮት ሆቴል ውድ የዩቲዩብ ቻናል ቤተሰቦቻችን ማየትና መጎብኘት የምትፈልጓችሁ ሀገራት ወይንም ደግሞ ቦታ ካለ ኮሜንት ሴክሽን ላይ ይጠቁሙን እኛ በአማረ መልኩ አዘጋጅተን እናቀርብላችኋለን ለቻናላችን አዲስ ከሆኑ ላይክ ሼር ኮሜንት ሰብስክራይብ በማድረግ ቤተሰብ ይሁኑ መልካም ጊዜ ይሁንላችሁ ስለ ቪዛ መረጃ ወይንም የበረራ ትኬት ከፈለጉ በእነዚህ ስልክ ቁጥሮች ይደውሉ